ጤና ይስጥልን ያሻም ተካታዮች እንደምን ሰንብታችኋል? ወቅታዊ ዝግጅታችን ተጀምሯል። የዛሬው ርዕሰ ጉዳያችን ከባለፈው ሳምንት ወደዚህኛው የተሻገረው ሲሆን ርዕሰ ጉዳያችንም ሰላም እንዴት ይምጣ የሚለው ነው። ባለ ጉዳያችን ደግሞ አቶ ጋረደው አሰፋ ናቸው። አቶ ጋረደው የግጭት አፈታት የሰላምና የእርቅ ባለሙያ ናቸው። እስከ ዝግጅታችን ፍጻሜ አብራችሁን ብትቆዩ ደስ እንሰኛለን። ዮሐንስ አሰፋ ነኝ። ወደ ሀገራዊ ምክክር ኮሚሽኑ እንሻገር። ብዙ ተጠብቆበታል። አንዳንዶች ከመጠን በላይ ተጠብቋል የሚባል ነገርም አለ። ተስፋም ተሰንቆበታል። እንነጋገር እስቲ ስለሱ። ደግሞ ምክክሩ እኔ በዚህ ሂደት ውስጥ አንደኛ የዚህ ተማሪ ነኝ። በትምህርት ሂደት ውስጥም ስለ ምክክር በተለይ የእንግሊዝኛው ዲያሎግ የሚለው ሀሳብ በጣም ጥልቅ ነው፣ መሰረታዊ ነገር ነው እና እውቀትም ይፈልጋል። ምክክር ወይም ዲያሎግ የምንለው ከባህል አስተሳሰብ እስከ ዘመናዊ አስተሳሰብን የያዘ ነገር ነው። ስለዚህ ምክክር ወይም አሁንም ዲያሎግ የሚለው በባህላዊ መንገድ ብቻ የሚመራ አይደለም። እውቀት መር አገርንም ዓለም አቀፋዊነትንም ያገናዘበ በሆነ መንገድ ነው መደረግ ያለበት ማለት ነው እና ዘመናዊነትም ይጠይቃል ማለት ነው። ትውልዱን ማካተት ይጠይቃል ማለት ነው። ምክንያቱም በበፊቱ አስተሳሰብ፣ በበፊቱ ስርዓት በጣም ጥሩ ስርዓት ነው፣ ግን በሱ ይሄኛውን ትውልድ ደግሞ ልግራ፣ ላስተካክል፣ ወደምፈልገው ቦታ ላድርስ ማለት ደግሞ አይቻልም። ስለዚህ ቴክኖሎጂውንም አስተሳሰቡንም እነዚህንም ሁሉ ነገር ማካተት አለበት። ስለዚህ በጣም ሰፋ ያለ ግምትን የሚወስድ ነው። እኔ በጣም ከተደሰትኩባቸው ጊዜያቶች ውስጥ አንዳንዶቹ ኢትዮጵያ በምክክር በመነጋገር መፍትሄ አገኛለሁ የሚልን ሀሳብ ወደ ማሰብ መምጣቱ ነው። ይህ በራሱ ቀላል አይደለም፣ ተነጋግሮ ተደማምጦ ማለት ነው። በሶስቱም ደረጃ በጆሮ በልብም እንደገና በሆድም ማለት ነው። ፕሮፌሰር አሰፋ ህዝቅያስ አሰፋ ሲናገሩ ሰው በሶስት ደረጃ ይሰማል ይላሉ። በጆሮ ይሰማል፣ በጭንቅላት አካባቢ ይሄ አለ አይደል የሚነገረው ምናምን ተለምደው ያሰማል። በልቡ ይሰማል። በልብ ስትሰማ አትኩረህ ስሜት ሰጥተኸው የምትሰማው ትኩረት ሰጥተህ ነው። በሆዱ ይሰማል ይላሉ። በሆድ መስማት ደግሞ በርኅራሄ አለ አይደል፣ በሀዘኔታ ኮኔክትድ ሆነህ የምትሰማው አይነት ማለት ነው። በእንደዚህ አይነት መሰማማት የሚደረግ ምክክር እኔ ውጤት ያመጣል የሚል እምነት አለኝ። በጣም በዚህ አንጻር አማኝ ነኝ፣ ከሚያምኑ ሰዎች ነኝ። ግን ቁርጠኝነትን ይፈልጋል። ለእውነት መደረግ አለበት። ለኢትዮጵያ ምክክር አድርጋለች ለማለት አይደለም። ምክክርም ሞክራ ነበር፣ አልተሳካላትም። ስለዚህ ለዚህን ወደ ጦርነት የገባቸው ያው ብዙ ጊዜ ድርድር እንዲህ ይደረጋል። ድርድር ጊዜ መግዣ ነው። ድርድር ወይ በድርድር ውጤቶች ይመጣሉ፣ ግን ብዙ ጊዜ በተለይ በጦርነት በመሳሰለ ድርድርን የሚመርጡት ትንፋሽ ለማግኘት ለመሳሰሉት። ምክክር ግን እንደሱ አይደለም። ምክክር ስሜትን ይፈልጋል። ምክክር እውነተኝነትን ይፈልጋል። ምክክር መሰማማትን ይፈልጋል። ምክክር ሀዘንን፣ በሌላው ጫማ መሆንን፣ እነዚህን የመሳሰሉ ነገርን ይፈልጋል። ከዚህ የተነሳ ተስፋ ብናደርግ አልተሳሳትንም። ግን ተስፋ ማለት ተግባራዊነት የተገለጠበት እይታ ምኞት አይደለም። ተስፋ በነገር ላይ ምኞት ምልህ እኔ እንደ ወፍ መብረር ብለህ ልትመኝ ትችላለህ፣ ግን ወል ልትበራ አትችልም። ግን ተስፋ ከሆነ ግን ምንድን ነው እሱ? አክሽን አለበት ውስጡ፣ ተግባራዊነት አለበት፣ ቁርጠኝነትን ይጠይቃል፣ የመሳሰሉት ነገር ማለት ነው። እና እኔም ምክክሩን ጥበቃ ተደርጎለት በኋላ እናነሳው እንደሆነ እርግጠኛ አይደለሁ። ቀጥል። በዚህ ለጥበቃ ተደርጎለት ጥበቃ የሚደረግለት በሁለት ምክንያት ጥበቃ ይደረግለታል። አንደኛው ጥበቃ የሚደረግለት በምክክር የሚመጣ ውጤት ሁሉንም ወገን የተሻለ ፍላጎት ያሟላል ተብሎ ስለሚታመን፣ ስለዚህ የእኔም ፍላጎት ይሟላል የሁላችንም ፍላጎት በሚቻለው መንገድ ሊሟላ ስለሚችል ጥበቃ ይደረግለታል። ሁለተኛ ጥበቃ ለምንድን ነው የምናደርግለት? ከተበላሸብን፣ መስመር ከሳትን፣
ወደ መስመር ለመመለስ በጣም አደገኛ ነው። ከዚህ ተነሳ ምክክራችንን ወይም ምናደርገውን አገራዊ ምክክርን በለው በሌሎች ደረጃ የሚደረጉ ምክክሮች ተገቢ የሆነ ጥበቃ መደረግ አለበት ማለት ነው። ከነዚያ ነገር የተነሳ ማለት ነው። ቀድም አንድ መሰረታዊ ነገር እንደገና ያነሳው ከፍተኛ የሆነ ጉጉት አለ። ለሁሉ ነገር መፍትሄ ያመጣል ብሎ ማሰብም አለ የሚለው ነገር ነው። ምክክር የሁሉ ነገር መፍትሄ ያመጣል። ግን በመክክር የሚመጡ መፍትሄዎች ግን ከሌሎች የመፍትሄ ማምጫ መንገዶች የተሻለ ነው። መጎዳዳት፣ አንዱ ሌላውን ማቁሰል፣ እነዚህን የመሳሰሉት ነገር የለውም። በጉልበት የሚደረግ በኃይል የሚጫን ነገር ስለሌለው ማለት ነው። ግን ምክክርን ከሌሎች ለየት የሚያደርገው ምንድን ነው? የሪፈራል ሲስተም አለው። ምንድን ነው እሱ? ሁሉ ነገር በምክክር እንደማይፈታ ይታወቃል። ግን እየተመካከር እስቲ ደግሞ እዚህ ነገር ላይ እንደራደር እንላለን ማለት ነው። ስለዚህ አንዳንዱ በድርድር ነው የሚፈታው። በነገር ላይ ምክክር ሁሉን አይፈታም። ምክክር ግን ይሄ በድርድር ነው የሚፈታው ብሎ አቅጣጫ ይሰጣል። አንዳንዱ የሚፈታው በነገር ላይ በህግ ነው። ምክንያቱም ሁሉን ነገር ተመካክረን አንፈታም። በህግ የሚፈቱ ጉዳዮች አሉ። ይሄንን ደግሞ በህግ ጉዳዩ ይፈታ እንላለን። ምክክር አማራጭ የማይሰጠው ጦርነትን ነው። እስቲ ደግሞ ይሄንን በጦርነትን ሞክረው አይለም። ምክክር ላይ መካከል ባይሆን ተጠያቂነት ይኖራል። ተጨባብጠን ወደ ጦርነት አንሄድም። ተጨባብጠን ጉዳዩን በፍርድ ቤት ልናየው እንሄዳለን። ተጨባብጠን ጉዳዩን በድርድር ልናየው እንችላለን። ተጨባብጠን ጉዳዩን በሪፍረንደም ጉዳይ ገብተዋል። በህዝብ ውሳኔ ጉዳዮቹ እንዲፈቱ ልናደርግ እንችላለን። ለምሳሌ የወሰን ጉዳይ ህዝብ ውሳኔ ልናደርግበት እንችላለን። የባንዲራ ጉዳይ ምን አለበት የህዝብ ውሳኔ ቢደረግበት? ገብተዋል። በኋላ የኛ ነው እንድንል ማለት ነው። እነዚህን የመሳሰሉ ነገሮች ላይ አቅጣጫ ያሳየናል ማለት ነው። እና ይሄን ደግሞ ምክክርና በጣም ከሚያጓጓኝ ነገር ምንድን ነው መፍትሄውን እኔም አንተም ላናቀው እንችላለን። ንጹህ ህሊና፣ ጥሩ ልብ፣ ለመማር ዝግጁ የሆነ ሀሳብ ይዘን ነው የምንነሳው። ምንድን ነው የምንለው? በጋራ መፍትሄ ማምጣት ግን እንችላለን ብለን ወዳላየነው ወደ አዲስ እውነት የሚያደርሰን ነገር። ምክንያቱም ተመካክረን ነዋ። አፍሪካኖች ሲናገሩ ሰው ብቻውን ሲሄድ በፍጥነት ሊሄድ ይችላል ይላሉ። ከሌላ ሰው ጋር ግን ሲሄድ ርቀት ይሄዳል ይላል። አታውቀውም፣ ገብቷል። ምን ያህል ርቀት፣ ምን ያህል ግኝት፣ ምን ያህል ሁኔታዎች ውስጥ እንዳለፍክ ሳታውቅ ረጅም ርቀት ውስጥ ትሄዳለህ። ስለዚህ ምክክሩ አገርንም ወደ ረጅም ወደምንፈልገው ነገር እንድንደርስ ስለሚረዳን ትልቁ የመፍትሄ አካል። ሌሎች መፍትሄ ማምጫ መንገዶች አሉ፣ ግን ዛሬ ምክክሩ ላይ ራሱ ብንቆይ ደስ ይለኛል። ምክንያቱም እሱ ጥልቅም ሁሉንም ወገን አሳታፊ የመሳሰሉት ነገር በውስጡ ስላለበት ማለት ነው። እዚሁ ጋር አሪፍ ሀሳብ አነሱና በመሀል ወደዚህ ወደ ምክክሩ ስንመጣ መፍትሄውን አስበን ሳይሆን ተነጋግረን አንዳች አይነት እልባት ላይ ለመድረስ ነው። አሁን ግን ከተለያዩ ፖለቲካ ፓርቲዎችም ከተለያዩ ወገኖችም ስታንድ ወይም አቋም ተይዟል። ምክክሩ ላይ ስንሄድማ ይህንን ጥቅም ለማስጠበቅ ነው የምንሄደው። አቋም ተይዞ ነው የሚገባው። በሌላኛውም ወገን ይሄ ሊኖር ይችላል። ምክክሩ ማለት ሳካ ሳይሆን አስቸጋሪ ያደርገው ሂደቱን በጣም ያደርገዋል። ምክክር መፍትሄ ይዘህ የምትሄድበት አይደለም። ምክክር በጋራ መፍትሄ የምትፈልግበት ቦታ ነው። ከድርድር የሚለየው ለዛ ነው። ድርድር አቋም ይዘህ ነው የምትሄደው። የሀገራችንን ጥቅም አናስነካም ብለህ ነው የምትሄደው ከወዲሁ ማለት ነው። በምክክር ግን ከሌላው አካል አብሮ ከሚሰራ ወይም አብረ ልትኖረው ከፈቀድከው አካል ጋር የጋራ መፍትሄ ፍለጋ ነው የምትሄደው። ስለዚህ እጅህ ላይ እጅህ ከምን ሲባል ምንም እጅህ ላይ የለም። አንተም ላይ እጅህ ላይ ምንድን ያለ ኖሌጅ አለ፣ ፈቃደኝነት አለ፣ ፍላጎት አለ። ስለዚህ እንዲህ እንላለን ምክክር አካባቢ ያለን ወገኖች ማለት ነው። ሶስት ደረጃዎች አሉ ስላነሳው ነው። አንደኛው ይሄ በአቋም ደረጃ ለምሳሌ ግብፅ አቋሙ ምንድን ነው? ከአባይ ውሃ ላይ ጠብታ ኢትዮጵያ መንካት አትችልም። ይሄ በጣም ስትሮንግ የሆነ አቋም ነው። በጣም በጣም ድፍረት የተሞላበት አቋም ማለት ነው። ይሄ ደግሞ እንዴት ልትስማማበት ትችላለህ?
ምክንያታቸውን እንኳን ሳይነግሩን ማለት ነው። አንድ ጠብታ ማለት ነው ካባይ ላይ አንድ ጠብታ ውሃ አለመንካት ማለት ምን ማለት ነው? ይሄንን ግን አቋም ተይዘው ከዚህ የተነሳ ለህዝባቸው ሁሉ ይሄ አቋም እንዲኖራቸው ያስተምራሉ። ምክንያቱም አባይ የኛ ነው። አንዳንዴ ብዙ ግብጻውያን አባይ ከአገራቸው ሁሉ የሚፈልቅ እስከሚመስላቸው ድረስ አሳሳባቸው ውስጥ ይገባሉ። ብዙ ገጠመኞች አሉን። ይሄ አቋም ነው፣ በጣም ልንስማማበት ማንችል። ሁለተኛው እኛ ምንድን ነው የምንለው ከፍላጎት አንጻር፣ ፍላጎት የሚባለው ኢንተረስት የሚባለው ማለት ነው። ለምሳሌ እኛ ከአባይ ምንድን ነው የምንፈልገው? ከግብጽ ጋር ስንመካከር ማለት ነው ከአባይ የምንፈልገው መብራት ነው። ከአባይ የምንፈልገው ኃይል ነው። ከአባይ የምንፈልገው የቴክኖሎጂ ሽግግር እንዲያመጣልን ነው ምናምን። ገብተዋል። እና ኃይል የላችሁም ማለት ይጀምራሉ ግብጾቹ። አዎ 40% 50% ህዝባችን ብቻ ነው ኃይል ያለው ምናምን፣ የኃይለት እንትን ያላችሁ። ገብተዋል። ኢምፓቲም ያመጣል ወደ ጥቅም ስትመጣ ማለት ነው፣ ወደ ኢንትረስት ስትመጣ ማለት ነው። ሶስተኛው ግን ጥልቅ የሚሆነው ምክክርን ጥሩ የሚያደርገው ምንድን ነው? መመስረት ያለበት የሰዎች መሰረታዊ በሆነው ፍላጎት ላይ። ለምሳሌ ኢትዮጵያ 40-50% 60% ህዝብ የምግብ ዋስትና የለውም፣ በልቶ ማደር አይችልም። ስለዚህ ከዚህ የተነሳ አማራጮችን እንፈልጋለን። ከአማራጩ አንዱ ኃይል ነው። እና እንዴት እናደርግ? ኃይል ኬት ነው የምናገኘው? በዚህ ኤሪያ ላይ ደግሞ የሚያማክሩን እነማን ናቸው? የመሳሰሉት ነገርን እንነጋገራለን ማለት ነው። ያን ጊዜ የኃይል የመፈለጉ አካል ግብጽም ትሆናለች ማለት ነው። እንደዚህ ያለው አይደለ? ገብቶሃል? አሳታፊነቱ ኦፕንነሱ ምናምን ማለት ነው። ከዛ 40% በእንጨት ነው ምግብ የሚበስለው፣ እንዲህ ነው ልጆች የማያጥኑበት። እኔ እስከ 12ኛ ክፍል ስማር በኩራዝ ነው የተማርኩት። እናንተ ላታውቁት ትችላላችሁ። እና 12ኛ ክፍል እስክጨርስ ድረስ ማለት ነው። እና ግን ደግሞ ያለው ቅርብ ነው፣ አርሲ ውስጥ አቦምሳ ምናምን የሚባል አካባቢ ማለት ነው። እና ልክ 12ኛ ክፍል ስንደርስ ነው መብራት የመጣልን ማለት ነው። ካን ዩ ኢማጂን አስተሳሰቤን ራሱ እንዴት ሊጎዳው እንደሚችል ጭል ጭል በምትል ኩራዝ ተምረህ ምናምን ማለት ነው። ስለዚህ ብዙ አክሰስ እንደሚያሳጣህ አንተ ታውቃለህ። ግን የዚህ ሶሉሽኑ አካል ከአንተ ጋር የሚመካከረውን የምታደርግበት ሂደት እንጂ አሁን እኔም ሰማለሁ። ገብተዋል አንቀጽ እንትን ከህገ መንግስት ውስጥ አይወጣም ብለው ለምክክር ሊመጡ የሚመጡ ሰዎች አለው። በጣም ሪራይት ነው የምናደርገው። ሪራይት ስናደርግ ምንድን ነው የአንቀጹን ቦታ ሁሉ ልንለዋውጠው ይገባ። ምክንያቱም አሁን እኔ አንዳንዱን የአንቀጽ ቦታ የተጻፈበትም ቁጥሩን ራሱ እስከሚያስጠላኝ ድረስ ሊደርስ ይችላል ማለት ነው። አንዳንድ ሰዎች አንዳንድ ቁጥር ስጠራ አይወዱም ቁጥሩን ማለት ነው። ስለዚህ እስከዛ ድረስ ሪራይት ነው፣ ሂስትሪን ነው ሪራይት የምናደርገው። ሂስትሪን ማነሰብ ነገር ላይ ምክንያቱም የኢትዮጵያ አንዱ ችግር እሱ ስለሆነ ማለት ነው። እና እሱ ራሱ በዚህ ትውልድ በእውነተኛ መነጽር እና በትክክለኝነት ላይ በተመሰረተ ሁኔታ ታሪካችን ራሱ እንደገና ሊጻፍ ይገባል፣ ሪራይት መደረግ። ስለዚህ ስንጽፍ ህገ መንግስት እንደገና ሁሉን አንጥለው እንችላለን፣ ግን አስተካክለን ቦታቸውን ራሱ ለዋውጠን መላቡ ከዚህ ቦታ ትራውማታይዝ የሆንባቸው ቦታ አለ። የህሊና ቁስል የሚያሰሙን ቦታዎች አሉ እና እነሱን ቦታቸውን እየለወጥን አንዳንዶቹን እያስወጣን ሌሎች እያስገባን ይህንን ለማድረግ በንጹህ ህሊና በቅንነት ለሀገር በማሰብ እንዲህ ከሄድን ይቻላል። እንዳልከው ግን አቋም ተይዞ ከተሄደ ግን ወደ ምክክር እሱ ድርድር ነው፣ ምክክር አይደለም። ድርድር አቋም ይዘህ ነው የምትሄደው። ገብተዋል። አቋም ስትሮንግ ተቀምጦ ቅድመ ሁኔታ ተቀምጦ ምናምን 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 ነው። ምክክር ላይ ቅድመ ሁኔታ የሚባል ነገር የለም። ቅድመ ሁኔታ ካለ ለምክክር አሳታፊነት፣ አጀንዳ የህዝብ ይሁን ምናምን የሚለው ይሄም እኮ ገና አሳታፊነት ገና የምትሰራው ነገር ነው። የህዝብ አጀንዳ ምናምን የምትለው ነገር ገና የሚመጡ ነገሮች ናቸው። እና እንዲህ አይነት ነገር ነው መሆን ያለበት። ኢትዮጵያ ከዚህ በኋላ የኃይል አማራጭን የሚሸክም ትከሻ አላት? የላትም። በተለይ ለውስጥ ጉዳይ የላትም። የውስጥ ነው ጥያቄ። ለውስጥ ጉዳይ ለውጭው እንደ ሀገር አቅም አለን፣ ኃይል አለን፣ ህዝብ አለን። ሁሌም እንደሚባለው የሌሎች ፍላጎቶችን አንነካም፣ አንጎዳም። በመተሳሰብ
በመረዳዳትና በጋራ ተጠቃሚነት መር ከጎረቤቶቻችን ከሌሎችም ዓለም ትንሽ የሆነች ነው ግሎባላይዜሽን አለ የመሳሰሉት አለ ከዛ ጋር በስነ ስርዓት በሰላም በትክክለኛ መስተጋብር አብረን ለመኖር እንፈልጋለን። ይሄንን የጋራ ተጠቃሚነት አላግባብ የሆነ ተበዝባዥነት ይሄ ኒዮኮሎናሊዝም በማንኛውም ቋንቋ ጥራው እሱ ነገር እንዲሆን አንፈቅድም። ይሄንን ከሌሎች ጋር በመተባበር እንዲሰራ ያስፈልጋል። ይሄ ሰባዊነትም ጭምር ስለሆነ ማለት ነው። አገር ውስጥ ላለው ጉዳይ ግን በእውነት ጦርነትን የምንሸከምበት አቅም የለንም። ግጭትን የምናስተናግድበት ተገቢ ያልሆነ ግጭት ይሄ ግጭት መቼም የሚጠፋ አይደለም። ግን ይሄ ብጥብጥን በጉልበት መጠቀም ቅድም ያነሳው በታክሲ ይሄድክ መዘረፍን ልጆችህን ቤትህ ተገለው ማግኘትን ሲከፋ የብሔር ማጽዳት ወይም የምናምን የሚባል ነገር የዘር ማጽዳት የሚባል እንኳን ነው ያልቀበልም። ሰው ማጥፋት ነው የዘር ማጽዳት የሚባል ለምን ከተነሳ ይቀርግል ዘርት በጣም ትልቅ ስለሆነ ማለት ነው። ኢትዮጵያ ውስጥ አንድ ዘር ነው ያለው የሰው ዘር። ስለዚህ የኢትዮጵያን ህዝብ ሁሉ ማጥፋት ነው ዘር ማጥፋት የሚባለው። ብሔር ነው መታጸዳው ወይም የብሔር ልዩነትን ነው። ስለዚህ የብሔር በሚለው በብሔር ቢስተካከል ነው እንግሊዘኛው ነገሩ ትክክል ነው አይደል? ኢትኒክ ክሊንዚንግ። አዎ እሱ ይሻላል። ኢትኒክ ክሊንዚንግ ነው የሚባለው። ሬሲስት ነው እነሱ የሚሉት። እኛ ጋር ግን ዘር ወደሚል ቃል ስለተረጎመ በጣም አደገኛ እንትን ነው። ስለዚህ ኢትኒክ ክሊንሲንግን ወይም ደግሞ የብሔር ማጽዳትን የመሳሰሉት ነገርን በጣም ልንሰራበት ልንቃወመው ልንቋቋመው የማይገባ ነገር ነው። ስለዚህ ይሄንን በጦርነት አይደለም በአስተሳሰብ ነው። እኔ ሁሌ እምላለሁ አሁንም ደግሞ አለው ከኢትዮጵያ አፈር የተሰራ ኢትዮጵያ እንኳን የለም። አይደለም ከአማራ አፈር የተሰራ አማራ፣ ከአፋር አፈር የተሰራ አፋር፣ ከኦሮሞ አፈር የተሰራ ኦሮሞ ማለት ነው። ሰምታይም የኛ አባትናቶች አያቶች ቅድመ አያቶቻችን ሰሙዌር መጥተዋል። የቀድሞ የመጣና የተከተለ እንጂ ያለው ከዚህ አካባቢ የተፈጠረ ይሄ የኔ አፈር ነው የኔ ምድር ነው የኔ ምንትስዬ ነው የሚል ማንም ሰው የለም። ይሄ በመሰረታዊነት ሊስተካከል ይገባል ማለት ነው። ስለዚህ ቀድሞ የመጣ የሆነ ስፔስ ይዛል፣ ያልተያዘን ቦታ ደግሞ ሌላ ሰው እንዲይዝ መፍቀድ ነው ያለብህ እንጂ ይሄ ስግብግብነት ቀድም ያልኩህ እኮ በጣም መሰረታዊ ነገር እኮ ነው ብዙ ስላላወራንበት እንጂ ማለት ነው። እና ምልም ይበቃህን ያህል ልትይዝ ትችላለህ። ከሚበቃህ ውጭ ወጥተህ ግን ሌላ ሰው እንዳይጠቀምበት እና መጤነህ ምናምን ነህ ምናምን ምድር ላይ ሁላችንም መጤነን ወይም ከምድር አፈር ነው ሁላችንም የተበጀ ነው። የተበጀንበት ቦታ አይታወቅም። ወደ ተለያየ ቦታ ሄደናል። ቀድመን የመጣናለን የተከተልን አለን። ደግሞ ምድር ላይ ያለን መብት የመጠቀም መብት ብቻ ነው አይደለም። አፈር ውሃ የመሳሰሉት ይችን ጃኬቴን የመጠቀምን አሁን ከዚህ ሲሄድ ተጋጭቼ በሞት ይዤዋል ሄድ ትቼው ነው የሚሄደው አይደለም። መሬትን አይደለም አየርን አይደለም። እና ይህን አስተሳሰብ ማስተካከል አለብን። አፈሩ ውሃውም አየሩም ይቀጥላል። እኔ ግን ካልሞትኩ የሚለው ሰው ይሞታል። ስለዚህ ከዚህ አስተሳሰብ ወጥተን ሳንሞት በምድራችን ላይ በሰላም እንድንኖር ካስፈለገ በዚህ መተሳሰብ ውስጥ መግባት አለብን። ይሄ ለሰላም ኤቢሲ ነው። ስለዚህ ኢትዮጵያ ከእንግዲህ ወዲህ የእርስ በርስ ጦርነትን የምትሸከምበት አቅም የላትም። ከዛ ይልቅ ኢትዮጵያ በልጽጋ በተሻለ አቅም እና በሰላም የመኖር ከፍተኛ የሆነ አቅም ግን አላት። የጦርነት አቅም ነው የሌላት ለውስጥ ጉዳይ ግን የማደግና የመበልጸግ ከማንኛውም ሀገር በተሻለ የመኖር ግን ከፍተኛ አቅም አለን። እኛ ውሃ አለን፣ አፈር አለን፣ አስገራሚ አየር አለን፣ ብዙ የተፈጥሮ ስጦታዎች አለን፣ ደግሞ ህዝብም አለን። እኛ የሚያባላን ጉዳይ አሳፋሪ ነው እውነት ለመናገር ማለት ነው። ብንተሳሰብ፣ ብንረዳዳ፣ ብንደጋገፍ ይሄው በተገቢ አጭር ጊዜ ወደምንፈልግ በእኔ እድሜ በእናንተ እድሜ ወደምንፈልግበት ደረጃ የምንደርስበት አቅም አለን። ይሄ በብዙ እኔ ብዙ ሀገር ሄጃለሁ፣ ብዙ እድሎችን ፖቴንሻል አይቻለሁ። ኢትዮጵያ የተሻለ እንጂ የሚያንስ አቅም የለንም። ስለዚህ ይህንን አቅም ለማስተባበር አብሮ ለመስራት እንሰማማ፣ በቅንነት እንተያይ፣ ስለምንነጋገርበት ነገር እንጠንቀቅ፣ አእምሯችንን በአግባቡ እናሰራ፣ ልባችን ሩህሩህ ይሁን፣
እና አግሮቻችን ወደ ስራ ቦታ ይሄዱ እጆቻችን ጠንክረው ይስሩ ይሄ ከሆነ ሰላም ይመጣል ሰላም አፕሮቹ ሶፍት ነው በቃ የሚመጣው በሰላም ነው ስለዚህ ምናልባት የንግግሬ መጨረሻ ከሆነ አይደለም የተሰጠኝ ሰላምን በሰላማዊ መንገድ ማምጣት አሁን ሌላም ሀገር አሁን ወጣላለሁ ሰሞኑን ይሄን ልናገር ነው ወጣው ሰላምን በሰላማዊ መንገድ ለማምጣት የሚለው ፒስ ባይ ፒስ ወይ ማለት ነው ስለዚህ ሰላምን በሰላማዊ መንገድ ለማምጣት እንነሳ ኢትስ ፖሲብል ወዳሽም ተካታዮች ወቅታዊ ዝግጅታችን በመካተል ላይ ትገኛላችሁ የዛሬው ርዕሰ ጉዳያችን ሰላም እንዴት ይምጣ የሚለው ነው እንግዳችን ደግሞ አቶ ጋራዳው አሰፋ ናቸው የግጭት አፈታት የሰላምና እርቅ ባለሙያ ናቸው ቆይታችን ይቀጥላል ከአፍታ ቆይታ በኋላ ዳግም እንገናኛለን ከአፍታ ቆይታ በኋላ ተመልሰን ተገናኝተናል ወቅታዊ ዝግጅታችን ቀጥሏል ርዕሰ ጉዳያችን ለማስተዋወስ ያህል ሰላም እንዴት ይምጣ የሚለው ነው ባለ ጉዳያችን ደግሞ አቶ ጋራዳው አሰፋ የግጭት አፈታት የእርቅና የሰላም ባለሙያ ናቸው ብራችን ቆዩ ጥሩ የግጭት አፈታት የርቅና የሰላም ባለሙያ ነው ስለ እርቅ ደግሞ ትንሽ ብንነጋገር ደስ ይለኛል ወደ ማጠቃለያችን እየመጣ ነው በርግጥ ሰላምና እርቅ ምንና ምን ናቸው አንደኛው ጉዳይ ነው ደጋግሞ የሚነሳ ጉዳይ ነበር በተለይ ከጥቂት አመታት በፊት ለበል ቁጥራ ለጥራና ሊቁ መካከለ አለመግባባት ስላለ ነው እንጂ በማህበረሰቡ መካከለ ልዩነት የለም ስለዚህ የልሂቃን ተግባቦት ከተፈጠረ ሰላም ይመጣል እነሱ ከታረቁ ሰላም ይሆናል የሚባል ነገር ነበር ከቅርብ ጊዜ ወዲህ ደግሞ የግጭቶች የጦርነቶች ብዙ ደም መቃባቶች አዳዲስ ቅራኔዎች መዋለዶች አሉ ይሄን እንዴት ነው እናስተርቀው መሰረታዊ ጥያቄ ነው እንግዲህ ጥላቻ አማስገራሚ ከሚያደርገው ነገር የሚጋባ ነገር ነው መርዝ ነው እንደ ተደበቀ ካንሰር ነው እንደ ለምጽ ነው እና የሚወር ነው የሚጋባ ነው አረም ነው የሚያቀጭጭ ነው ወደ ሌሎች የሚሄድ ነው ጥላቻ ስለዚህ ጥላቻ በተለይ ደግሞ ከጭንቅላት ሲጀምር ነው በጣም አስቸጋሪ ነው ወደ ሌላ ለመዛመት በጣም ይፈጥናል ምክንያቱም ጭንቅላት ከላይ ስላለ በጣም ወደ ታች ለመፍሰስ በጣም ስለዚህ ነው ስለ ኤሊቶች የምንጠነቀቀው ስለ ሊቃኑ የምንጠነቀቀው ስለ መሪዎች የምንጠነቀቀው እነሱ የሚሉት ነገር አደገኛ ነው በቀላሉ ምክንያቱም እድሉ አላቸው ባንዴ ሊያሰራጩት ይችላሉ ከታች ወደ ላይ ነው እዚህ ጋር ውሃ ብታፈስ እግሬ ጋር ለመድረሱ በጣም ቀላል ነው እና ልክ ጥላቻ ከላይ ሲጀምር በጣም አደገኛ ነው ለዚህ ነው መሪዎች ስለሚናገሩት ነገር መጠንቀቅ ያለባቸው ለዚህ ነው እነዚህ ሊቃን ስለሚናገሩት ነገር መጠንቀቅ ያለባቸው በነገር ላይ መሪዎች የሚናገሩት ንግግሩ ራሱ ህግ ነው እና አንድ መሪ የተናገረውን ነገር አታድርጉ ማለት አይችልም ከተናገረው ከሱ ከወጣ በቃ ወደ ሌሎች ሁሉ በቀላሉ ነው የሚሄደው ቋንቋ እንኳን ሳይቀር ማለት ነው እና ቋንቋ እንዴት እንደሚሰጡን ባለፉት አመታት አይታል ስለዚህ ቋንቋ እንኳን ከነሱ ሲነሳ በጣም አደገኛ ቃላት እየፈጠሩ የጥላቻ ቃላት ሲናገሩ ወይም የሚመሳሰሉት ነገር ሲናገሩ እንዴት አደገኛ እንደሆነ ማለት ነው እና የጭንቅላት መበላሸት የላኛው አካል መበላሸት በጣም አደገኛ ነው እና እሱ ላይ መሰራት አለበት ይሄንን ብዬ በጣም ግልጽ የሆነ ቀላል የሆነ እንትልስት በርቅና በሰላም መካከል ያለውን ነገር ማለት ነው ሰላም መነሻም ነው መሄጃም ነው መድረሻም ነው ስለዚህ ሰላም ትነሳበታለህ ትሄድበታለህ ትደርስበታለህ ሰላም ሁሉ ጊዜ የምንኖርበት ነገር ነው እርቅ ግን ሁሉ ጊዜ የምንኖርበት አይደለም ሰላም የሁሉ ጊዜ ነው እርቅ ያጭር ጊዜ ነው ሰላም መንገድ ነው ህይወት ነው እርቅ ግን ድልድይ ነው ድልድይ ላይ ረጅም ጊዜ አትቆይም ከአንድ ሁኔታ ወደ ሌላ ሁኔታ ለመሻገር የምትጠቀምበት ነው ስለዚህ እርቅን ወደ ሰላም ለመድረስ የምናደርገው ድልድይ ነው እና በእርቅ አማካኝነት ወደ ሰላም እንሄዳለን ሰላም ጋር ከደረስን በኋላ በሰላም እንቀጥላለን የሆነ ነገር ቢበላሽ እርቅ ይመጣል ወደ ነበርንበት ሰላም እንዲመለሰን እርቁን ከጨረስን ወደ ሰላም እንገባለን ስለዚህ ሰላም በህይወት በመንገድ
በረጅም ርቀት ለነመስለው እንችላለን። እርቅን ግን እንደ ድልድይ እንደ አጭር ጊዜ እንደምታቀው ድልድይ ላይ ቤት አይሰራም። ስለዚህ ሁሉ ጊዜ እርቅ ይያልና እንኖርም። ጥሪያችን የነበረው በፊትም አሁንም እንዲሆነ ምንፈልገው አገራዊ እርቅ ለሰላም። አገራዊ እርቅ ልክ በአገር ደረጃውን ቢደረግ ጊዜውን ለአንድ ወር ልናረጋው እንችላለን። ሂደቱ ረዘም ጊዜ ሊወስድ ይችላል። ለአንድ ሳምንት ሊሆን ይችላል። እና የእርቅ ሳምንት ነው ቅድም ያነሳቸው በከፍተኛ ደረጃ ያሉ ሰዎች ሲታረቁ ሲታይ ይሄ ምልክት ነው። በሰላም ቋንቋ ሲምቦል ነው። ገብቷል? አባትና እናት ሲታረቁ ያዩ ልጆች እርስ በርሳቸው ለመታረቅ አይከብዳቸው። አንታረቅም በሚል ቤተሰብ ውስጥ ያደጉ ልጆች በኋላ አንታረቅም ቢሉ ሊያስገርመን አይገባም ማለት ነው። ስለዚህ እርቅ ላይ ያሉ ሰዎች ሲጀምሩት ምልክትነት ስላለው የሚታይ ነገር ስላለው እሱ በጣም አስፈላጊ ነገር ነው። ለዚህ ነው አገራዊ እርቅ የምንለው። ግን እዛ ላይ ተንጠልጥሎ እንዳይቀር ቀደም እንዳልነው ጥላቻው ከላይ ጀምሮ ወደ ታች ስለወረደ አሁን ያ ጥላቻ የግለሰቦች የቡድኖች ጥላቻ የማህበረሰብ ጥላቻ የመሆን አዝማሚያ ስላለው እርቁ ወደ ታች መውረድ አለበት። በጣም ደስ የሚለው እርቅ ወደ ታች ሲወርድ ማህበረሰቡ አስገራሚ የሆነ የእርቅ ስርዓት አለው። ባህላዊ የእርቅ ስርዓት የሚባል ማለት ነው። ይሄ ደግሞ በተለያዩ የማህበረሰባችን ክፍል ውስጥ ስር የሰደደ ነው። በኦሮሞ ውስጥ ጎንዶሮ ይባላል። በጣም አስገራሚ የጃርሱማ የሽማግሌ ስርዓት ነው። በጎንዶሮ አሁን ወደ ጉጂ ጌዲዮ ሄደህ የጎንዶሮ ስርዓት ስታይ ያስገርምሃል። ያለ መከባበር ለአባቶች፣ ለተከበሩ ሰዎች፣ ጥበብ ላላቸው ሰዎች፣ ለእናቶች የሚሰጠው ቦታ ማለት ነው። በእርቅ ስርዓት ውስጥ ወጣቶች የሚማሩት ትምህርት ያለው መከባበር በአማራ ውስጥ የሽምግልና ስርዓት ማለት ነው። እንደምን እንደሚያምኑ ታውቃለህ? እዛ አካባቢ በተለይ አንድ ጊዜ ወደ ከጎንደር አለፍ ብዬ ሄጄ ስለዚህ ስለ ባህላዊ የግጭት አፈታት ስርዓትን ለማጥናት በማህበረሰብ ውስጥ ያለውን ለማጥናት ይር ገጠር ውስጥ አንድ ሽማግሌ ተለቅ ያሉ ሰው ስማቸው ራሱ በጣም ይገርማል። ስማቸው ራሱ መንገሻ ስዩም ይባላሉ። እንደውም ራስ መንገሻ ስዩም ይባላሉ ሰውዬ። እኔ ሳገኛቸው 90 ዓመታቸው ነው። ደምቢያ የሚባል ቦታ ማለት ነው። ምን አሉኝ? ሰውዬው ያለቅሳል አሉ። እና የሚያልፍ ሰው ለምን ታለቅሳለህ ብለው ሲጠይቁት ሰማይ ተቀደደ ብሎ መለሰላቸው፣ ለሚያልፈው ሰው ማለት ነው። ታዲያ ምን አስለቀሰህ ብሎ ሲል ምን መፍትሄ አለው ሲል ለሽማግሌ ነገራ፣ ሽማግሌ ይሰፋዋል። ገብቶሃል? ሰማይም እንግዲህ አይቀደድም። ግን ነገሩ የቱንም ያህል ትልቅ ቢሆን የማህበረሰብ ጉዳይ ቢሆን ሽማግሌ ከፈታ ከገባበት ይፈታል የሚል ማህበረሰብ አለን። ወደ አፋር ሂድ፣ አስገራሚ አዳላቸው። አስገራሚ ማለት ነው። የንግግሩ ውበት ራሱ ሲያስደንቅ ማለት ነው። እሱን አይቻለሁ። ወደ ሲዳማ ሂድ፣ አፊኒ፣ አስገራሚ ነገር ነው። ምልህ ልጠቅስልህ ይችላሉ። እና እላይ ያሉት ለምልክት እንዳልኩህ እላይ ያለ ነገር ስለሚታይ ማለት ነው። ለምልክት እስቲ እነሱ ያድርጉት። እስቲ ከማድረግም አልፈው ወደ መስማማት ኢን ሴንስ በአገር ደረጃ እርቅ እንዲሆን አገራዊ እርቅ እንዲሆን ለአንዳንዶች በደልን ይተዉ፣ ምልክት ያደርጉ፣ አንዳንዶችም በምህረት ይተውላቸው፣ እርስ በርሳቸው ይተቃቀፉና አገር ለመገንባት ወደ ታች ለማውረድ ፈቃደኛ ይሁኑ። ይህም ፈቃደኝነታቸውን ያሳዩ እና ከዛ በኋላ ወደ ታች ሲወርድ እንደውም ለጥላ ደለረ ገላጋይ ጠፋ የሚባለው ማለት ነው። እርቁ ወደ ታች ሲወርድ በአስገራሚ ሁኔታ ሊከናወን እንደሚችል ጥርጣሬ የለኝም። ስለዚህ ምክንያቱ ደግሞ እንትኑ አለን እኛ ማለቴ ነው።
መሰረቱ አለ። እንደ እርቅ ለኛ ሶሻል ካፒታል ነው። ብርቃችን አይደለም እርቅ ማለት ነው። ወደ ማህበረሰብ ብርቅ የሆነው ወደ ላይ የሄዱት ሰዎች የጣሉት የዘመናዊነት መለኪያ፣ በተለይ ወደ ውጪ ሄደው የመጡ ሰዎች ከሰባዊ መብትና የሰውን ወይም ደግሞ አገር ውስጥ ያለውን ስርዓትን ማጋባት ማስታረቅ ያቃታቸው ሰዎች ጥራዝ ነጠቅ በሆነ የተወሰኑ እውቀት በሚመስል ነገር የአገርን ስርዓት መተው እንደ ዕቀት እየተቆጠረ የተበላሸ ነገር ስላለ ከነሱ ለመልክት ያህል አለ አይደል ይሄንን ሲያደርጉት ወደ ታች እንዲወርድ ቢፈቅዱ ታች አስገራሚ የሆነ የእርቅ ስርዓት አለን። ይሄ በእያንዳንዱ ማህበረሰብ ነው ማለት ወደ 80 እንጠጋ ይለ ከዛም በላይ የሆነ ድንቅ ድንቅ የምትላቸው ሞትን ብትል ምንድነው ስሙ ወሰንን ብትል የሪሶርስ አጠቃቀምን ብትል ስለ ውሃ ጉዳዩን የሚፈቱበት ስለ ግጦሽ መሬት ጉዳዩን የሚፈቱበት ሀዊ ማህበረሰብ ውስጥ ገብቼ ያየሁት የውጣ ግባ ይሄ የሻትል ምንለው የሚዲየሽን ስርዓት በጣም አስገራሚ ነው። በውጭ ሀገር ሚዲየሽን አለ፣ የሽምግልና ስርዓት አለ። የሚገቡት ለማለያየት ነው ወይም ደግሞ ለጉዳዩ በስምምነት እንዲለያዩ ለማድረግ ምናምን ነው። ኢትዮጵያ ውስጥ ግን ሽማግሌ ገባ ማለት ለማስታረቅ ነው። ይነው ይለያያል። መፍትሄ አገራዊ መስማማትና አገራዊ እርቅ በጣም ይለያያሉ። ኮንሰንሰስ እና ሪኮንሲሊሽን ይለያያሉ። ስለዚህ እኛ የምንፈልገው እርቅ ነው። ኢትዮጵያ የምትፈልገው እርቅ ነው። የታረቀ ማህበረሰብ ካለ መተማመንን ይፈጥራል። መተማመን ያለው ማህበረሰብ ደግሞ በሰላም ወጥቶ ይገባል ማለት ነው። ስለዚህ ሰላም ሁልጊዜ የምንኖረው እውነታችን ነው። ሰው እንኳን ሲሞን ምንድን ነበር ነፍስህ በሰላም ትረፍ ይባል የለ? ስለዚህ ከሞተ በኋላ እንኳን ነፍስህ እንደው በሰላም ያሳርፍለት ይባላል። ከሞት በኋላ እንኳን የሚቀጥል ነገር እንደሆነ ነው የሚታሰበው ሰላም። እርቅ ግን በሆነ ጊዜ የሚደረግ ነገር ነው። በግጭት ወይም በሌላ ምክንያት ነገሮች ከመስመር ሲወጡ ወደ መስመር የምንጠቀምበት የአጭር ጊዜ ነገር ነው፣ ግን አስገራሚ ነገር ነው። እሱን ለማድረግ እውነት መነጋገር ያስፈልጋል፣ ምህረት ያስፈልጋል። ከዛ በኋላ ፍትህ ማለት የተበላሸውን ማስተካከል ማለት ነው። ቅድምም ስላነሳው ፍትህ ያስፈልጋል። የተበላሸባቸው ሰዎች ወደ ቦታው መመለስ። እርቅ ማለት አንተም አሁን ተው ማለት አይደለም። ይሄ አንዱ ደግሞ ከየት እንደመጣ የማይታወቅ በማህበረሰብ ውስጥ ተውለት አይደለም፣ መልስለት ነው እርቅ መሆን ያለበት። መመላለስ ያስፈልጋል። ፍትህ ወደ ቦታው መመለስ አለበት። እና አንተ ከተበደልክ ልትተውልኝ የሚገባው አንተ እንጂ እሱ ተውለት ስላለ የሚሆን ነገር አይደለም። መተው ፈቃደኝነት ነው፣ ኢንቴንሽናል ነው። እዚህ ቤት ሞባይልን ትቼ ከሄድኩ አንተ ደውለህ አቶ ጋረደው ሞባይል ረስተሃል ስትለኝ አይ ትቼው ነው ካልኩህ በሰው አትልክልኝም ማለት ነው፣ ትቼዋለሁ። እና ኢትዮጵያ ውስጥ በእውቀት ላይ የተመሰረተ መተውን ያስፈልጋል። ባለፈው ስርዓት የተበላሾችን መተው አለብን። የዛሬ 100 ዓመት 200 ዓመት ምን ይጠቅሙናል? እነሱን መተው አለብን፣ አውቀን መተው አለብን። እነሱን ትተን አሁን ለትውልዱ ለሀገራችን በሚጠቅም መንገድ ይሄንን ማስተጋበር እንችላለን። ይሄንን ለማድረግ ደግሞ ትልቁ መሳሪያ እርቅ ይባላል። ስለዚህ ኢትዮጵያ ውስጥ መሆን ያለበት ዲያሎጉ አንደኛው ይሄ ምክክሩ ሪፈር የሚያደርገው እርቅ የሚል ከሱ ይወጣል ማለት ነው። አገራዊ እርቅ። አገራዊ እርቅ ለምን? ለሰላም። ሰላም ለምን? ሰላም ሁሉ ነገር ነው ብለን አልቀድም። ስለዚህ በዚህ መንገድ እንየው። በጣም አመሰግናለሁ። በእኔ በኩል ጥያቄዎችን ጨርሻለሁ፣ ግን በእኔ በራሴ ድክመት ከተገናኘን አይቀር ሳላነሳ የቀረው ጥያቄ ካለ የመውጫ እናድርገው። እኔም በጣም አመሰግናችኋለሁ። እኔ በማስተምርበት ቦታ ሁሉ ይሄ ስለ ሰላም ስለ እርቅ ስንነጋገር በሚዲያ ይቅረብ፣ በሚዲያ ይተላለፍ፣ ለምንድን ነው በሚዲያ የማታስተምሩት የሚል በጣም ብዙ ጥያቄ ያለን። ዛሬ እኔ ስለሚመቸኝ አይደለም የመጣሁት፣ ግን ስለ ሰላም ስላልከኝ አየሩን
በሰላም መሙላት አለብን። ስለ ሰላም እንናገር። ሰላም እስትንፋሳችን ነው። ሰላም የመኖራችን ዋስትና ነው። ለማልቀስ ይላሉ ሰዎች፣ ለመሳቅ አይደለም፣ ለማልቀስ ራሱ ሰላም ያስፈልጋል። ሰውን ለመቅበር ሰላም ያስፈልጋል። ሰላም ማያስፈልግበት ቦታ የለምና እንደው እናንተና በዚሁ አደራም ለማለት ይሄ ያላችሁን እድል ተጠቀሙበት፣ አየራችሁን፣ ቴሌቪዥናችሁን ለሰላም። ምክንያቱም የኢትዮጵያ ሶስት መሰረታዊ ጥያቄ አላት አሁን። አንደኛ ሰላም፣ ሁለተኛ ሰላም፣ ሶስተኛ ሰላም። እነዚህ ጥያቄዎች ከተመለሱ ኢትዮጵያ ቅድም እንዳልነው በተገቢ አጭር ጊዜ እኛ በምናይበት የእድሜ ክልል ውስጥ ወደምንፈልግበት ደረጃ አይተን መልካም ሀገር ለሚመጣው ትውልድ አስረክበን እነሱ ደግሞ የሚያስቀጥሉትን ማድረግ እንችላለን። ግን አየሮቻችንን፣ ንግግሮቻችንን፣ ቴሌቪዥናችንን፣ ሌሎችንም ነገር ሁሉ ሰላም እናድርገው። ስለ ሰላም እናውራ፣ ስለ ሰላም እንነጋገር። ሰላም መንገዳችን ይሁን፣ ሰላም ግባችን ይሁን፣ ሰላማዊ አስተሳሰብ ይኑረን። ይህንን ብናደርግ ደስተኞች እንሆናለን፣ እንስቃለን፣ ፈገግ እንላለን። የፊት መጨማደድ አይኖርብንም። ስንተያይ ራሱ በበጎነት እንተያያለን። የህሊና ፈውስ ይኖረናል። እንግዲህ እግዚአብሔር አምላክ ኢትዮጵያን ይባርክ። ሰላም ለኢትዮጵያ ብዬ ልጨርስ። በጣም አመሰግናለሁ ድጋሚ። አቶ ጋረዶ አሰፋ የግጭት አፈታት የእርቅና የሰላም ባለሙያ ናቸው። ሰላም እንዴት ይምጣ በሚል ቆይታ አድርገናል። በሁለት ሳምንት የተከታተላችሁት ዝግጅታችን ተጠናቋል። ከስቱዲዮና ካሜራ ባለሙያዎች ጋር በመሆን ዮሐንስ አሰፋ አብራችሁ ቆይታ አድርጌያለሁ። ጤና ይስጥልን።